እሺ ምንድን ነው የተፈጠረው ሁኔታ? እንግዲህ የተፈጠረው ሁኔታ በዩንካንስ ነበር እና እኔ ለሁም ነበር ከዚህ የፖሊስ ኮባ በማድረግ ቤቱን ሲቆፈቁፉ ምንድነው ማለት ሲል ባልሽን አስረነዋል እና ከፈችልን ታስፈችው ነገር ካለ ምናምን ሲሏት ደንግጣ አስከፍላቸው ቁጭ ላይ ከሶፋው እንዳትንቀሳቀሻሉ እና ቀጥታ ፍተሻ ነው ሄዱ እንደነገረችኝ ከሆነ ወደ ፍተሻው እና ወደ ገንዘቡ እና ወደ ወርቁ ወዳለበት ሄደው ኢትዮጵያ ነው አለች እና ያለውን ከወረሱ በኋላ ገንዘብ ማገኙ ወርቅ ማገኙ ያንን ከወሰዱ በኋላ ደግሞ ድጋሜ ፖሊስ ነን እና ቤት እየጠበቅን ነው ሲፖስ ምናደርግልናን ምናምን አለች እና በጣም የሚያሳዝን ነው እኛ በእኛ የኛ ኢትዮጵያ ተጨምሮ ለምን እኛን እንደዚህ ያስወረሰናል ስንት ናቸው የመጡት ተቤት በምን አጋጣሚ እንዴት ከርሶ ላይ እንደዚህ ሊመጡ ቻሉ እንግዲህ ፈረንጆች ሶስት ናቸው አንዱ ኢትዮጵያ ነው ያለው እኔ እንግዲህ እንዴት እንደመጡ የኛ ሰው ተቋም ያለ ነው ማለት እንግዲህ እኔ እንግዲህ ሌላ ምለው ነው ነገር የለኝም በቀን በሻ 40 በዮም 50 ካስቶ ኪሎ ምስራደሩሽነን ስለሻ ይወነ ለመለስልን ከቶቤት ምናምን ስጣኝ ያሉ ነው ደሞ ሁለት መስበይ እንዴት ካስቶ ይደውላላችሁ ምናምን ይራሱ ጠይቃቸው የምስራት ስለሆነ ነው ተፈልክ በዋጣብ ፍራቲም ላክልን ምናምን ነገር አሉ እኔ እንደ አይነት ነገር ማጋጥሞኝ ስለማውቅ አመንኳቸው ትዳቶ ሴፋክ በትዳቶ ጥሎም ላኩላቸው ከቶቤት ከዛም በኋላ መልሼ በዋጣብ ትደውልና መልሰን ደውልላለን ብለው ቹባ ሲጠፋ ሲደውልላቸው ያዋጣብ ክባር ሎቀያ ክባር እሽ ኪሎ ያዳት እሽ ማሽ ሎብ ሰረል በዚ በዚህ ነው ትጀምሩ የጀመሩት እና ያዋጣብ ብንትኑ ደጋግሜ ስደውል ሎቀያም ክባር ሰርዘውታል ይሄንም ለምሽጣራ ይጥም ይያለው ክቶቤት ለመቀበል ብለው ነው ያደረጉት እና አሉኝ